መልካም የመስራች በሳውዝ አፍሪካ ዌስተር ኬፕ ሞሰል ከተማና አካባቢው አለምትገኙ በሙሉ ሞሰል በኢሻሎም ቤተክርስቲያን በአይነቱ ልዩ ሆነ ታላቅ መንፈሳዊ ኮንፍረንስ ያዘጋጀች መሆኑን እየገለጸን ከዲሴምበር 1 እስከ 3 ማለትም አርብና ቀዳሜ ከ5:00 PM ጀምሮ እንዲሁም እሁድ ሙሉ ቀን የተዘጋጀ ሲሆን በእነዚህ ቀናት የእግዚአብሔር ሰው ነብይ ኢዩኤል ባደግና ዘማሪ አሜን የሚያገለግሉ ሲሆን በእነዚህ ቀናት ተገኝተው የእግዚአብሔርን ጸጋ እንድትካፈሉ ቤተክርስቲያን ጥሪዋን ታቀርባለች። አድራሻችን ማርሽ ስትሪት 101 ሞሰል ቤይ እንገኛለን። ለበለጠ መረጃ ስክሪኑ ላይ በመተመለከቱት ስልክ WhatsApp, Telegram እና Viber ላይ ያገኙናል። ሞሰል ቤይ ሻሎም ቤተክርስቲያን።